ሰላም ውድ የገበያ ሚዲያ ቤተሰቦቻችን እንደምን ቆይታችኋል? ገበያ ሚዲያ ለእናንተ ይጠቅማሉ ያላችሁን የተለያዩ የገበያ ጥናቶችን የቢዝነስ አማራጮችን ወደ እናንተ እንደሚያደርስ ይታወቃል። አሁን ላይ ደግሞ ወቅቱ የክረምት ወቅት ነው። በክረምት ወቅት ደግሞ ሞቅ ከሚያደርጉ ነገሮች መካከል አንዱ ኮምፎርት ነው። በአዲስ አበባ አሁን ላይ የኮምፎርት ዋጋ ምን ይመስላል? የተስማኘት እንችላለን የሚለውን ሳራ ቤድሩም ሶሉሽን ተገኝተን የምናስቃኛችሁ ይሆናል። ፕሮግራሙን በመምራት እኔ መቅደስ ጌቱ፣ በካሜራ በኩል ኤልያስ ታዬ አብረናችሁ ቆይታ እናደርጋለን። እስከ ፕሮግራማችን ማብቂያ ድረስ አብራችሁ ቆዩ። ሰላም እንዴት ነሽ? እንዴት ነሽ? እግዚአብሔር ይመስገን። እስቲ ስምሽ አስተዋውቀሽን የት እንዳለምት ነግሪ። እሺ፣ የምንገኘው ቦሌ ነው። ቦሌ ሳራ ቤድሩም ሶሉሽን ነው የምንገኘው። ጥሩ። እንግዲህ አሁን ብርድ ከመሆኑ ጋር ተያይዞ ክረምት እየገባ ነው። ብዙ ግለሰቦች ደግሞ የኮምፎርት ምርትን የሚፈልጉበት ወቅት ነው። ከዚህ ጋር ተያይዞ እስቲ እናንተ ያላችሁን የኮምፎርት አይነትና ዋጋውን ብትነግሪ። እሺ፣ እኛ ጋር ያው እንደምታያቸው በርከት ያሉ ኮምፎርቶች አሉ። ከሜትር ከ20 ጀምሮ እስከ ሜትር ከ50 እስከ ሜትር ከ80 እና በጣም ቢግ ሳይዝ ለሚባሉ ኪንግ ሳይዝ አልጋዎች አሉ። በተለያዩ አይነት ጨርቆች አሉ። ለምሳሌ እዚህ ጋር ካሉት ብንጀምር አሁን እዚህ ጋር ያለው የሜትር ከ20 ነው። የሜትር ከ20 አራት ትራስ ጨርቅ እና አንሶላ ኮምፎርት አንድ ላይ የያዘ ነው። አንድ ላይ እና ይሄ ደግሞ ማይክሮ ፋይበር እና ፖሊስተር ነው ማለት ነው ከላይ ያለው። እና ለሜትር ከ20 አልጋ በደም ፊት የሚያረግ ነው። ለብርድ ግዜም የሚሆኑ ናቸው ማለት ነው። ለስላሴው ማየት ይችላል ማለት ይችላል። ኮምፎርት ሲባል ያው ለስላሴው ቀድሞ ይነሳል ብዬ ነው። አሁን ለምሳሌ እዚህ ጋር ፒክቸሩ ላይ እንደምታዩ ሁሉንም ነገር ውስጡ ያሟላ ነው ማለት ነው። አራት ትራስ ጨርቅና አንድ አንሶላ እና ኮምፎርቱ ማለት ነው። ለሜትር ከ20 ነው የሚሆነው። እነዚህ ለሜትር ከ20 የሚሆኑ ናቸው። ስፌት ስፌት ስላላቸውም ጨርቁ ያን ያህል የመነሳት ፕሮባቢሊቲም የለውም። አይነጫጭም። እነዚህ ለሜትር ከ20 የሚሆኑ ሳይዞች ናቸው ማለት ነው። ዋጋቸውም ያው ተመጣጣኝ ነው። ያን ያህል ብዙ አይደለም። አሁን ደግሞ ሴልስ ላይ ያለንበት ወቅት ነው። ሴልስ አድርገናል ለተወሰነ ጊዜ። እነዚህ 8800 እኛ ጋር የምንሸጣቸው አሁን ያለበት ዋጋ እንደዛ ነው ማለት ነው። የከለር ምርጫ አላቸው? በነጭም ከለር አለው እዛ ጋር በነጭ ከለር። አዎ፣ የተለያዩ የከለር አማራጮች አሏቸው። እንቀጥል፣ ሌሎችን አሳይ። እሺ፣ አሁን ደግሞ ወደ ሜትር ከ50ዎቹ እንሂድ። እነዚህ እዚህ ጋር የምታያቸው እነዚህ እንዳለ የሜትር ከ50 ናቸው። እነዚህ ማለት ነው በተለያዩ የከለር አይነት እና እነዚህ ሁለቱም ፖሊስተር ናቸው። 100% ፖሊስተር ናቸው። ግን ያን ያህል ምንም አይነት የማቃጠል እንትን የላቸውም። በጣም ለብርድም ለሙቀትም ተስማሚ የሆኑ ናቸው። እነዚህ በደንብ እነዚህም ቅድም እንደነገርኩሽ አራት ራስ ጨርቅ አንሶላና ኮምፎርት ነው ማለት ነው። አንድ ላይ ሴቱን የሚይዘው ኬት ሀገር ነው የሚመጡት። እነዚህ ከቻይና ነው የሚመጡት። የቻይና ምርቶች ናቸው። እነዚህ ቅድም ያሳየሽም የሜትር ከ20 የቻይና ናቸው ሁለቱ። ይሄኛው ሲ የከለር አማራጭ አለው? አዎ፣ የከለር አማራጭ አሁን እዚህ ጋር ባለው እዚህ ጋር ካለው ጀምሮ ይሄ ፒንኩ፣ ነጩ፣ ሰማያዊው፣ እነዚህ ቀይዎቹ እነሱ በሙሉ የሜትር ከ50 ናቸው ማለት ነው። አንድ አይነት ነው ስሪታቸው? አዎ። ለምሳሌ እዚህ ዲዛይኑ ላይ እንደምታዩ ነው። እዚህ ስዕሉ ላይ እንደምታያቸው ሲነጠፉም ልክ እንደዛው ናቸው። ያው የዲዛይን ልዩነት ትንሽ ሊኖረው ይችላል። ግን እነዚህ ሴንቲሜትራቸው ለሜትር ከ50 የሚሆኑ ናቸው ማለት ነው። ስሪታቸው እስከ ምንድን ነው የተሰሩት? የሁሉም ተመሳሳይ ነው? አዎ። ለምሳሌ እነዚህ ጋር እንደምታያቸው እነዚህ ፖሊስተር ናቸው ሙሉ ለሙሉ። እነዚህም ፖሊስተር ናቸው፣ ግን የተለያየ የከለር አማራጭ አለው። እዚህ ጋር በምታዩ በቡኒ በነጭ ሰው እንደሚፈልገው አይነት ከለር አማራጭ አለ። እንያቸው ምናልባት ይስላሰል። እነዚህ እንደምታያቸው ናቸው። ስፌት ሁሉም ላይ አለ እና በጣም ለስላሳ ናቸው። በጣም ስስም አይደለም፣ በጣም የተጋነነ ወፍራምም አይደለም። እና ለሁለቱም አይነት አየር የሚሆን ነው። በጣም ሙቀት ሲሆንም ያናል እንትን የሚል አይደለም። ፖሊስተር ቢሆንም ያናል የሚያቃጥል አይደለም። አስተጣጣባቸው ግን እንዴት ነው? ያው አብዛኛዎቹ ላውንደሪ ነው የሚታጠቡት። ግን ያው ጨርቃቸውም ያናል ላውንደሪም በምንም ቢታጠብ የሚሸበሸብ አይነት ጨርቅ አይደለም። እንደዚህ አሁን እንደምታያቸው ስፌት ስላለው ምንም አይነት የመሸብሸብ ምንም ነገር የለውም።
አሁን ባጠባው ወቅት ጊዜ ያስቸግራል ውስጥ ያለው ነገር ወይ እየተነሳሳ እንደ ቦታ የመሰብሰብ አይነት ነገር ኮምፎርቶች ላይ እንደዛ ያጋጥማል ነው። እኔም ያው ብዙ ካስተመር ይለኛል ግን ያሁን እነዚህኛዎቹ እንዳሳየሽ በየመስመራቸው ላይ የተለያየ ስፌት አላቸው እና በየስፌቱ ስፌት ስላላቸው ምንም አይነት የመነሳት አይነት እንትን የላቸው። ይሄኛው እንዳይነሳ ያደርጋል። ያው ውስጡ ተገልብጦም ስታዩ ስፌቱ ከውስጥ ድረስ ነው። ስለዚህ ምንም አይነት እንደ የመሸብሸብ አይነት ነገር የለውም ማለት ነው። መታጠብስ ይችላል። አንዳንዴ በሻምፖ ብቻ ነው የየራሳቸው ሻምፖ ያላቸው ኮምፎርቶች አሉ። እነዚህኞቹስ እንዴት ነው? አይ እነዚህ እንኳን ያን ሀል እንደዛ እንትን አይደለም። ያው በመታገኙ አይነት እንትን ማጠብ የሚቻሉ ናቸው። ዋናው በላውንደሪና በስነ ስርዓት ከተያዙ በጣም የሚበረክቱና ቆንጆ ቃዎች ናቸው። ነው እንደነገርኩሽ ሴልስ ላይ ነው ያለነው። እነዚህም አሁን በፊት ዋጋቸው ላይ አይደሉም ያሉት በጣም ቅናሽ ላይ ነው ያለው። እነዚህኛዎቹ ደግሞ 13200 ናቸው ማለት ነው ዋጋቸው። መልካም እሺ። ሌሎቹ ነው ያቸው። እሺ። ኦኬ አሁን ደግሞ ወደ ሜትር ከ80 እና ለ2 ሜትር ማለት ለቢግ ሳይዝ ወደ ሚሆኑ አልጋዎችን እንምጣ። አዲጋ የምታዩ ይሄ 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 አሁን ሌላም እዛ ጋም ያለው አለ እና ትልልቅ ማለት በጣም አልጋቸው ትልቅ ለሆነ 2 ሜትር አሁን ለምሳሌ እዚጋ 260 በ240 ነው የሚለው በጣም ቢግ ሳይዝ ለሆነ አልጋ የሚሆኑ ኪንግ ሳይዝ አልጋ ላላቸው ሰዎች እነዚህ በጣም ተመራጭነት አላቸው እና በተለያየ ከለር ይገኛሉ። አሁን ለምሳሌ እዚጋ ያለው በቪልቬት ነው። አሁን ይሄ በጣም የሚሞቅ ነው ማለት ሙሉ ለሙሉ ፈር ነው። ጨርቁም አንሶላውም ውስጥ ያለው ትራስ ጨርቆቹም በሙሉ ፈር ናቸው። እኛ ጋር ማግኘት ይቻላል። እነዚህ ለሜትር 50 እና ለ2 ሜትር ናቸው ማለት ነው። እቺ ከቅድም ጀምሮ ሳያሰው ፒኳን ያየሻት ነው እኛ ታወርደ ነው። አዎ እኛ ከበድ ይላል። አዎ ትንሽ ወፈር ይላል ከዛኛው ትንሽ። ይሄ አሁን ዲዛይኑ ምናምን ማለት ነው ፒክቸሩ ላይ እዚህ ጋር እንደምታዩ ነው። ትራስ ጨርቆቹ ሁለቱ በነጭ ናቸው። ዲኮሬሽን ፒሎ አለው። ሁለት ትራስ ጨርቁ ደግሞ በዚህኛ አይነት በፒንክ አይነት ካለር ማለት ነው። አንሶላ ሰለ? አዎ አንሶላ ሁሉም ኮምፎርቶች አንሶላ አላቸው። አንዳንድ አንሶላ ፍራሽ ውስጥ የሚገባው ሁሉም አላቸው። እነዚህም ያው ከቻይና ነው የሚመጡት። ይሄ እንደውም በጣም ነው የሚያምረው። የሁለቱም የትራስ ጨርቅ ነጭ ነው። ሁለቱ ነጭ ነው፣ ሁለቱ ፒንክ ነው። ዲኮሬሽን ፒሎም አለው። እነዚህ 7 ፒስ ናቸው ማለት ነው። አንድ ነዚን ሁለት አራት ራስ ጨርቅ እና ቺፒሎዋ 7 ፒስ ናቸው ማለት ነው። ዲዛይኑ ይሄ በጣም ነው የሚለየው። ወፍራም ነው። ስላሴውም ቀድም ካየናቸው አዎ እነዚህ በጣም ለስላሳ ናቸው። በጣም ወፍራም ናቸው። አዎ የነዚህ ማቴሪያሉ ምንድነው? የነዚህ ማቴሪያሉ ተመሳሳይ ነው ማለት አሰራሩ ይለያያል እንጂ ፖሊስተር ናቸው። ውስጡ እንዳልኩሽ በደንብ ስፌት ስላለው ያን ሀል የመልቀቅም እንትን የላቸው። ይሄኛውም ስፌት አለው? አዎ ሁሉም አዎ ሁሉም ኮምፎርቶቻችን ስፌት አላቸው። ውስጥን ከላይም ከታችም ስፌት ስላላቸው በሚታጠቡበት ጊዜ መልቀቅ እንትን የላቸው። ይሄኛውም ሌላ ለየት ያለ ማጠቢያ አይፈልግም? አዎ ያን ሀል ለየት ያለ ማጠቢያ አይፈልግም። ያው ማቴሪያሉ ያን ሀል ምንም ያቃጥልም አይደለም። ማይክሮፋይበርም አለው ፖሊስተርም አለው። ግን ያን ሀል የሚያቃጥል ነገር ስለሌለው በላውንደሪ ወሽ ናቸው ማለት ነው። ስለዚህ ላይሹ በጣም ለስላሳ ነው። በጣም ለስላሳ ነው። በጣም ወፍራም ነው። አዎ። ይሄኛው ሳሁን ያየነው ዋጋው ምን ያህል ነው? ይሄኛውም ዋጋ ያው አሁን ባለው ዋጋ ላይ 15300 ነው እየሸጥን ያለ ነው። በፊት ሴልስ ላይ ሳይወጣ በፊት በ17000 ነበር የምንሸጠው። አሁን ግን 20% እና 15% ዲስካውንት ላደረግንበት እቃዎቻችን ላይ 15300 ነው ማለት ነው እየሸጥናቸው ያሉት። ክረምት ከመግባቱ ጋር ተያይዞ እናንተም ልዩ ቅናሽ ላይ ናችሁ? ያው ለሳምንት ለ15 ቀን የሚቆይ ቅናሽ ላይ ነን። ያው መተው እንዲገዙ ጥሩ መልካም። ሌላኛው እስቲ ኦኬ። እዚህ ጋር ያለው ደግሞ ቀደም ያልኩሽ ፈር ያልኩሽ ነው። ይሄ ደግሞ ሙሉ ለሙሉ ፈር ነው። እነዚህ አዲስ ምርቶች ናቸው። ሰሞኑን የገቡ ናቸው። በጣም ለቅዝቃዜ የሚሆኑ ናቸው እና ይሄንንም ማየት ትችያለሽ። መልካም እንየው። እና ይሄም ለቢክ ሳይዝ አልጋ ነው ማለት ለትልቅ አልጋ ለሚፈልጉ ሰዎች የሚሆን ነው ማለት ነው። ሳይዙ ከዚህኛው ጋር ተመሳሳይ ነው። ከዚህ ጋር 260 በ240 ማለት ነው። ሳይዛቸው ተመሳሳይ ነው። እነዚህ ደግሞ ጨርቆቹ ያው ፈርማ ቪልቬት ነገር ናቸው። በጣም ለስላሳ ናቸው። በጣም ወፍራም ናቸው። ለብርድ ጊዜ በጣም ሰው አብዛኛውን ጊዜ እነዚህ ነው የሚመርጠው። በጣም ይሞቃሉ።
ሙሉ ፈር ነው? አዎ ይሄ ሙሉ አንሶላው ትራስ ጨርቆቹ ሙሉ ፈር ናቸው ማለት ነው። አንሶላው ፈር ነው? አዎ አንሶላም ፈር ነው ትራስ ጨርቁም ፈር። ይሄ በቃ ለብርድ ነው ለ ይሄ በደም ባሁን ያለው ወቅት አሁን ክረምት እንደሆነ ስለሆነ በጣም እነዚህ ናቸው ማለት ነው። እነዚህኛቹ አዲስ ነው ሰሞኑን ነው የገቡት። እነዚህ ዋጋቸው 25000 ነው። በእነዚህ ላይ ቀነሽ? በእነዚህ ላይ ቀነሽ አላደረግንም። ሌሎቹ ላይ ነው ያደረግነው። እነዚህ እስካሁን 25 ነው እየሸጥን ያለነው። በተለያየ አይነት ከለር አማራጭ እዚህ ጋር በተነጠፈው አይነት ማግኘት እንችላለን ማለት። እዚህ ጋር እንደምታያቸው አራት ትራስ ጨርቆች አንሶላም ይሄው ቀድም ባታዮች በፈራ አይነት ማለት ነው። በጣም ለስላሳ ናቸው እና እንደምታዩ ቀድም ስፌቱም ከውስጥ አለ ያንሃል ሰው እንደሚያሳስበው የመበተን አይነትም ነገር የላቸው ማለት ነው። ውስጡ ሙሉ ለሙሉ ስፌት ስላላቸው ሁሉም ኮምፎርቶቻችን ስፌት አላቸው። ስለዚህ ያንሃል የመበተን አይነት ምንም አይነት እንትን የላቸው ማለት ነው። እነዚህም ያዋጋቸውን ቀድም እንደነገርኩሽ 25 ናቸው ማለት ነው። ምን ሸጣቸው ጥሩ ለሌላስ ለልጆች የሚሆን አነስ ሲል ያው ቤተሰብ ሲሆን ለራሱም ለልጆቹ ማሰው አይቀርምና ለልጆች የሚሆን ኮምፎርት አላችሁ? አዎ ለልጆችም ያው የተለያየ ኮምፎርቶች አሉ። በሜትር ከ20 አይነት ታይፕ ለትንሽ አልጋ ለልጆች በሚሆን አልጋ የተለያየ ካራክተሮች አሏቸው። ያቸው ላይ ስዕል ባሉ ዛጋ ባሉት እነዚያው ለሴት የሚሆኑ ናቸው። ለሴት ልጆች የሚሆኑ ናቸው። ቲንጋ አሁን እቺ ዶራ ናት ለሴት ልጆች የሚሆን እና እነዚህም ትራስ ጨርቅና አንሶላ አላቸው ማለት ነው። አንድ ላይ ፒክቸሩ ላይ እንደምታያት ውስጥ ሲከፈት እንደዛ ነው። ይሄ ነው። አዎ ሙሉ ሲነጠፍ እንደዚህ ነው ማለት ነው። ፒክቸሩ ላይ እንደምታየው እቺ ትንሿ ፒሎ አለች እና ፒሎ ኬዝ አለ እና ትራስ እንትን ማለት ነው። እና ቤድሺት አላቸው አንድ ላይ። አንሶላ? አዎ አንሶላ አላቸው ማለት ነው አንድ ላይ። እና ኮምፎርቶቹ እነዚህ ያው ፖሊስተር ናቸው። ማየትም ከፈለግሽ ማየት እንችላለን። በጣም ነው የሚያምረው። የተለያየ አይነት ከለር አማራጮች አሉ እና ለወንዶችም ደግሞ ወንዶች በሚፈልጉት ወንድ ጣናቶች በሚፈልጉት አለን ማለት ነው። የጣናት እነዚህ ዋጋቸው 9500 ነው። እነዚህ ደግሞ ሜትር 20 ናቸው። ካፒቴን አሜሪካ የሚባሉ ማለት ለወንዶች የሚሆኑ ማለት ነው። ለልጆችም ያው በተለያየ ከለር ምርጫ ደግሞ ከሚያቋቸው አሻንጉሊቶች ጋር አብሮ ከፊልሞች ጋር ማለት ነው። እነዚያን የፊልም ካራክተሮች ናቸው። አዎ ልጆች በሚፈልጉት አይነት እኛ ጋር በተለያዩ ከለሮች ማግኘት ይቻላል ማለት ነው። በጣም ነው ደስ የሚለው እንዳማራጭ እንዳማራጭ በሚፈልጉት አይነት። አዎ ለወንዶችም ለሴቶችም ልጆች በሚፈልጉት ምርጫ ማግኘት ይቻላል። ይሄኛውም አንድ ነው ማቴሪያሉ? ማቴሪያላቸው አንድ አይነት ነው። እነዚህም ፖሊስተር ናቸው ማለት ነው። ስፌት አለው አይደል ይሄኛው? አዎ ይሄ ሙሉ ለሙሉ ይሄ እንደምታዩ እዚህ ጋር መስመሮቹ በሙሉ እስከ ውስጥ ድረስ ያሉ ስፌቶች ናቸው። ለማጠብም ቀለል ያሉ ናቸው። አይ ለማጠብም ቀለል ያሉ ናቸው። ያን ሀልም ደግሞ ወፍራም ስላልሆነ ያው በላውንደሪ እንትን ካሉ በኋላ ተንተ ስትያቸው የሚሸበሸቡ አይነት ጨርቆችም አይደሉም። ለማጠብም ቀላል ነው። አዎ ለማጠብ በጣም ቀላል ናቸው። በተለይ ደግሞ ካጠቡ በኋላ በክረምት ለማድረቅ ከባድ ነው። ከኮምፎርት ውጪ አንሶላዎችም እዚህ ጋር ያያዩ ነውና እስቲ ስለ አንሶላዎቹ ንገሪ። እሺ ያው እኛ አንሶላዎችን ያው በተለያዩ ሳይዞች እንይዛለን። ከትልቅ ሳይዝ ጀምሮ ማለት ነው። እዚህ ጋር ያሉት ትልቅ ሳይዝ ናቸው። እንደምታያቸው 265 በ259 ይላል ሳይዛቸው። ይሄ ማለት ለትልቅ አልጋ የሚሆን ለኪንግ ሳይዝ ናቸው። እነዚህ አዲስ የገቡ ምርቶች ናቸው። ዋጋቸው 10500 ነው። ሴልስ ላይ አልወጡ? እነዚህ ሴልስ ላይ አልወጡ። ያው አንሶላ ሴልስ ላይ አልወጣ፣ ኮምፎርቶቹ ናቸው ሴልስ ላይ የወጣው። እዚህ ጋር የምታዩ ደግሞ የሜትር ከ20 አንሶላ ነው። ሙሉ ለሙሉ ያው ኮተን ናቸው አንሶላዎቻችን። እዚህ ጋር እንደምታያቸው ኮተን ናቸው። እሽግ ናቸው? አዎ እሽግ ናቸው። እዚህ ጋር ያሉት ይሄኛው አራት ትራስ ጨርቅና ሁለት አንሶላ ማለት ያላቸው ውስጣቸው እነዚህ የሜትር ከ20 ነው። የሜትር ከ50 አጋጣሚ ተደጨረተና ግን ሌሎች ብራንቾቻችን ላይ ጎላጉልና ሴንቸሪ ላይ ማግኘት ይችላሉ ማለት ነው። ሜትር ከ50 ሜትር ከ20 ሳይሆን ደግሞ ይሄኛው ሳይዙ ትልቅ መስሎኝ ነበር። አይ ሳይዙ ይሄኛው ነው። አዎ ስለተጣጠፈ ነው እንጂ ይሄኛው ነው ትልቅ ሳይዝ አልጋ ማለት ነው። ውስጥ ላይ ያለው? አዎ ውስጥ ላይ ያለው ይሄ ልክ የተነጠፈው ትራስ ጨርቆቹ። ይሄ ቢግ ሳይዝ ነው። ይሄ አዲስ የገባ ቃ ስለሆነ ነው 10500 ነው ያልኩሽ ይሄኛው። ይሄኛው ደግሞ ያው ይቀንሳል። የሜትር ከ20 ስለሆነ 5500 ናቸው። እሱኛው ከምድር የተሰራው? እነዚህም ሙሉ ለሙሉ ኮተን ናቸው። ይሄኛውም ኮተን? አዎ አንሶላዎቻችን ሙሉ ለሙሉ ኮተን ናቸው። በጣም ምቹ እንደሚሆኑ ተስፋ አለኝ። በጣም
ወስዶ ማሙከርና እሺ ጥሩ ሌላ ምን ቀረን እዚህ ሌላ እዚህ ጋር ደሞ ያላየሽው ነገር ትራሶችም አሉ ተለያዩ ትራሶች እነዚያውን ተናቸው ፌደር ነው የላባ ትራስ የሚባሉት ማለት ነው የላባ ትራስ አብዛኛው ሰው የሚፈልገው የላባ ትራስ ነው ምቾት አላቸው ታውቃለህ አዎ ምቾት አላቸው እንደምታየው ያው እንዴ ነው ጥንክራይሉ አ ጥንክራይሉም እንደ ያርገሽም ታኝተሽን ትስቲ ራሳቸው ይነፋሉ እና የላባናቸው በጣም ተፈላጊ ትራሶች ናቸው እንግዲህ አዲስ የገቡ እቃዎች ናቸው ዋጋቸው 5000 ብር 5000 ብር አንዱ ነው አንዷ ሌላስ እንዳማራጭ አለ እና ሌላ ደግሞ ሶፋ ላይ የሚደረጉ ትራሶችም አሉ እነዚህ ማለት ትንንሾች እና በእንደዚህ አይነት ማለት ነው እነዚያውን አልጋ ላይም ሶፋ ላይም በታደርጋቸው ውበት አላቸው ሁለቱም ላይ ምን ይችላል ወዛቀን ነው ዛጋም አዎ ሁለቱም ላይ ማድረግ የምንችላቸው ናቸው እነዚህኛው ውስጥ ምድረው ውስጡ ያው ፋይበር ነው ማይክሮ ፋይበር እና ፌደር ድብልቅ ነው እና እነዚህኛውም እንደዛ አዎ እነዚህም እንደዛ ናቸው ማይክሮ ፋይበር ናቸው ሳይዝ ልዩነት አላቸው ያው ሳይዝ ያንሃል አሁን ለነሱ ብዙም እንትን የላቸው ሳይዝ እንደ ሶፋና የተሰሎኑ ያንሃል በሳይዝ አይመጡ ይሄም እሱኛውም አንድ አይነት ነው ሳይዙ ሁሉ አይ ሳይዙ ይሄ እንደምታዩ ይበልጣል እነዚያም በጣም ትንንሾች ናቸው እንዲሁ ዝም ብሎ ሶፋ ላይ ምናምን የምታደርጋቸው ናቸው እነዚህ ግን አልጋ ላይ መጠቀም ትችያለሽ እነዚህ ዋጋ ምን ያህል ነው እነዚህ 5000 ናቸው እነዚህኛዎቹ 3000 አዎ ቴትራሶቹ ዋጋ ግን ያንሶላ ዋጋ ይሆን ከምንሾቻቸው አንጻር ነው እንዴ ያው ትልሽ እነዚህ ትንሽ ስታያቸው ውበት አላቸው በጣም ተመራጭ እቃዎች ናቸው እነዚያው አልቀው ነው እንጂ ብዙ ነበር ወጥ ከላይ ተጨማሪም ይንፈረ አረ ምንም ተጨማሪ ነገር አያስፈልገውም አሁን እዛ ጋር እንደምታዩ እንደ አልጋ ላይ እንደዚህ ተታረጋቸው በጣም ውበት አላቸው ሶፋ ላይም ተታረጋቸው እነዚህ ምንም አይነት ልብስ አያስፈልጋቸውም ማለት ነው እንደዚህ የሚደረጉ ናቸው ሌላ ምን አለ ምታሳይ እሺ ሌላ ደግሞ የተለያዩ ባዝሮብ ሴቶች ለሻወር ቤት የሚሆኑ ጋዋኖች ለባልና ለሚስት የሚሆኑ አንድ ላይ የተዘጋጁ ሴቶችም አሉ እዚህ ጋር በመታዩ ማለት ነው አሁን ለምሳሌ ይሄኛው ፒንኩ ለሴት ሲሆን ነጮቹ ደግሞ ለያው ለወንድ የሚሆኑ ናቸው እና ፎጣና የፊት ፎጣ አለው ማለት ነው አንድ ላይ እነዚህ ዋጋቸው 12500 ነው ምን ምንድነው ያሉት ውስጥ ላይ ጋዋን የሻወር ጋዋን እና ሁለት ፎጣ ማለት ነው አራት ፎጣ አንድ ላይ አጠቃላይ የዚህኛው ሁለት የዚህኛው ሁለት ማለት ነው አራት ፎጣ አለ ዋጋቸው 12500 ናቸው ማለት ነው ሙሉ እንደዚህ አንድ ላይ ነው የሚሸጠው ሙሉ ነው አንድ ላይ ነው የሚሸጠው አዎ ለባልና ለሚስት ነው የሚሸጠው ማለት ነው አንድ ላይ ሌላስ ሌላ ደግሞ ያው ካልጋ ስንወርድ አልጋ ስር ላይ የሚነጠፉ ምንጣፎችን ምን ይዛለን አሁን ለምሳሌ እዚህ ጋር መታየው ካልጋ ማውረጃ ስር የሚነጠፍ ነው ልክ ካልጋ እንደወረድሽ እዚህ ላይ እንትን ለማለት አዎ አልጋ ስር የሚነጠፉ ማለት ነው የአልጋ ማውረጃ ምንጣፎች ናቸው እነዚህ ያው አሁን ለሙቀት ጊዜ በደንብ ያው ካለው ቅዝቃዜ አንጻር በደንብ ተመራጭ ናቸው ማለት ነው ወረደ መሬት እንዳይነካ አዎ ምንም አይነት ቅዝቃዜ እንዳይነካ እኛ ጋር መጥቶ ያው መውሰድም ማየትም ይቻላል ማለት ነው ለስላሳ ነው በጣም አዎ ይሄ በጣም እንደምታየው ለስላሳ ናቸው ከሙቀቱ ጋር ያው አሁን ካለው ብርድ አንጻር ያው ሙቀት የሚያስፈልግበት ወቅት ስለሆነ እኛ ጋር ደግሞ የተለያዩ እንደዚህ አይነት ነገሮችን ማግኘት ይችላሉ ማለት ነው ምን ያህል ነው ዋጋው እነዚህኛው 3500 ነው 3500 መልካም እሺ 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 አሁን ቅድም እንደነገርኩሽ እዚህ ጋር አሁን ከቻይና ብቻ ሳይሆን ከስፔን ሀገርም የሚመጡ የተለያዩ ኮምፎርቶች አሉ። አሁን የስፔን ኮምፎርቶች በጣም ቆንጆ ኮምፎርቶች ናቸው። ሳይዝም ያው ቅድም እንደነገርኩሽ በጣም ለቢግ ሳይዝ ለሚሆን አልጋ የሚሆን ነው እና አንሶላ እና ትራስ ጨርቆች አሉት ማለት ነው ተመሳሳይ ነው። ዋጋቸው ግን ከነዛኛዎቹ ጋር ይለያያል። እነዚህ 22950 ናቸው ዋጋቸው ማለት ነው። ምን ያህል ትራስ ጨርቅ እና አንሶላ ነው ያለው? እነዚህ ሁለት ትራስ ጨርቅ አንድ አንሶላ እና ኮምፎርት ነው። ኮምፎርቱም ቀድም እንዳየነው በጣም ፍራም ሳይሆን ፋፋ ያለ በጣም ግን ሙሉ ለሙሉ ኮተን ነው። እንዴ ፋፋ ያለ አይነት እንደሆነ እዚህ ጋር ነው ታልቆ እንደምታዩ ነው።
በጣም ፍራም አይደለም የተጋነነ ነው ፋፋ ያለ አይነት ነው ግን ያ ሙሉ ለሙሉ ኮተን ስለሆነ ለሙቀትም ለ ቀቃዲን ግዜ በደንብ የሚመረጡ ኮምፎርቶች ናቸው የስፔን ሀገር ኮምፎርቶች ናቸው ማለት ነው ለሁለቱም ሆነ የሚችሉ ናቸው አዎ ይሄኛው ውስጥም ስፌት አለው አዎ ሁሉም ኮምፎርቶች እንደነገርኩሽ ስፌት አላቸው እና ያው በሚታጠብ ግዜ አብዛኛው ሰው ስጋቱ ሲታጠብ ይሸበሸባል ስለሚለን እኛም ያው ሙሉ ለሙሉ ስፌቶቹን በደንብ ስለምናሳያቸው በጣም እነዚህ ቆንጆ ቃዎች ናቸው ማለት ነው መልካም እሺ እነዛኛዎቹ አራት ራስ ጨርቅ ነው ያላቸው እነዚህ ግን ሁለት ራስ ጨርቆች ነው ማለት ነው ያላቸው አሁን ደግሞ እዚህ ጋር ወዳሉት ንግባ እሺ እነዚህ ደግሞ ቤድ ማለት ስት አልጋ ልብሶች ናቸው ስት አልጋ ልብሶች ያው እንደምታያቸው እዚህ ፒክቸሩ ላይ እንደምታያቸው ናቸው ማለት ነው እነዚህ እዚህ ጋር ያሉትም እነዚህ ስት አልጋ ልብሶች ናቸው ማለት ነው እና ሁለት ራስ ጨርቅ አንድ ትንሽዋ እቺ ፒሎ እና በቃ ቤድ ካቨር ብቻ ናቸው እነዚህ ደግሞ የቱርክ ሀገሮች ናቸው ዋጋቸው 12000 ነው የቱርክ ናቸው እነዚህ አዎ እነዚህ ያው እንዳለ ዲስካውንት የተደረገባቸው ናቸው ማለት ነው በፊት በ15 ነበር የምንሸጣቸው አሁን ግን 12 ናቸው 20% ዲስካውንት ተደርጎባቸዋል ማለት ነው እና ዲስካውንቱም ትንሽ ጊዜ ነው የሚቆየው ከዚህ በኋላ አንድ ሳምንት ቢቆይ ነው ከባቢል እና ያው በፊት ዋጋቸው ይገባሉ ማለት ነው ይሄ ከለር አለ በተለያየ አይነት የከለር አማራጮች ቤድ ከቨሮች ያኛ ጋር ማግኘት ይቻላል ማለት ነው ከለራቸው በጣም ነው የሚያምሩ እዚህ ጋር የሚያሉት በጣም ደስ ይላሉ ተመሳሳይ ቤድ ከቨር ነው ማለት ነው ይሄ ለዚህ ማለት ይሄኛው እዚህ ጋር ያለው ነው አዎ ያው ፒክቸሩ እንትን ይላል እዚህ ሲነጠፍ ያው ተመሳሳይ ነው እና ሁለት ራስ ጨርቅ አላቸው እነዚህ ዋጋቸው ተመሳሳይ ነው ማለት ነው የከለር ልዩነት ነው እንጂ ዋጋቸው ተመሳሳይ ነው ሌላ ደግሞ እዚህ ጋር ያለው ደግሞ ዱቬት ከቨር ነው ዱቬት ከቨርም እኛ ጋር ያው በእንደዚህ አይነት ማግኘት ይችላሉ ማለት ነው ያው ለምሳሌ ለብቻው ዱቬትም ይሸጣል ዱቬት ገዝተሽ ዱቬት ከቨሮቹን በተለያየ አይነት ከለር አማራጭ እየቀያየርሽ እነዚህን ብቻ ከላይ ያሉትን እያጠብሽ መጠቀም የምትችያቸው ናቸው ማለት ነው ለተመልካችም ግልጽ እንዲሆንልን ምንድነው ዱቬት ዱቬት ማለት ኮምፎርት ሲሰራ ውስጡ የሚደረገው ነገር ማለት ነው ወፍራሙ ነገር እሱ ዱቬት ይባላል እነዚህ ደግሞ የዱቬት ከቨሮች ናቸው አሁን ይሄ እንደውም ትርፍ እንትንም አለው ማለት አለ የሚደረግ እንደ ብላንኬት ነገርም አለው እዚህ ላይ ፒክቸሩ ላይ እንደምታዩ ይሄኛው ደግሞ ሰማያዊው ማስገቢያው ነው ማለት ነው እዚህ ጋር እንደምታዩ ያውን ጣል የሚደረገው ነው እሱ ጣል እዚህ ጋር ያለው ፒክቸሩ ያለው ነው ይሄኛው ደግሞ የሚገባበት ማለት ነው እሱ ማስገቢያው ደግሞ ዱቬት ማስገቢያው ነው ዚፕ አላቸው አንድ ላይ ነው ሁለቱም የሚሸጠው ያ ይሄ አንድ ላይ ነው ሙሉ ሴት ነው አንድ ላይ የሚሸጠው እነዚህ ደግሞ ዋጋቸው 14500 ነው ማለት ነው ያ ዱቬት ከቨር ይሄ አሁን ባታየው ሻይነት እነዚህኛዎቹ አሁን ለሜትር ካንታ የሚሆኑ ሳይዝ ናቸው በተለያየ አይነት ከለር እዚህ ጋር በመታያቸው አይነት በተለያየ አይነት ከለሮች አሉ ማለት ነው ያ እዚህ ጋር ያለው ነው አዎ ይሄ ሙሉ ለሙሉ እዚህ ጋር ያለው ነው እና ትራስ ጨርቅ አለው ማለት ነው ተጨማሪ አራት ትራስ ጨርቆችም አንድ ላይ አለው ማለት ነው አራት ትራስ ጨርቅ ነው ያላቸው አዎ ምን ያህል ላይ እነዚህ ዋጋ እነዚህኛዎቹ 14500 ናቸው አዎ ደንበኞች በዛ አርገው ከናንተ ምርቶችን በሚወስዱበት ጊዜ ለየት ያለ ቅናሽ አላችሁ? አዎ በደንብ አሁን ለምሳሌ እንደነገርኩሽ እኛ በብዛት ከሚከምሸጣውን በተጨማሪ ለሆቴሎች ለገስታውሶች ለተለልቅ ሆቴሎች ፎጣዎችን ጓኖችን የተለያዩ አንሶላዎችን ዱቬት ከቨሮችን እናስረክባለን እና እነሱን ያው በብዛት ሲሆን አንሶላም እናስረክባለን የተለያየ ስለሆነ የተለያየ አይነት ቃ ስለሆነ በደንብ የዋጋ ቀናሽ ይደረግላቸዋል እና መተው በደንብ እንዲጎበኙ ጋብዛለሁ እነዚህን አሁን ያየናቸው ኮምፎርቶችን አንሶላዎችን መተው መግዛት ለሚፈልጉ ተመልካቾቻችን አድራሻችሁን በስነግሪና ስልክ ቁጥርም ብንናገር አድራሻችን የመጀመሪያው ጎላጎል አንደኛ ላይ 106 ላይ እንገኛለን ሁለተኛው ደግሞ ሴንቸሪ ሶስተኛ ላይ 338 እና ቦሌ ደግሞ ፋና ፕላዛ ላይ እንገኛለን ሶስቱም ብራንቾቻችን ቢመጡ አሁን ባለንበት ፌልት ላይ በደንብ መጠቀም ይችላሉ መልካም ስለነበረን ቆይታና ስለሰጠሽ ማብራሪያ እጅግ አድርጌ አመሰግናለሁ እኔም አመሰግናለሁ
ውድ የገበያ ሚዲያ ቤተሰቦቻችን እዚህ ቦሌ መድኃኒዓለም አካባቢ በሚገኘው ፋና ፕላዛ ተገኝተን የኮምፎርት ዋጋ ምን ይመስላል የሚለውን ያስቃኘናችሁ ፕሮግራም ይሄን ይመስል ነበር። እናንተም እነዚህን ኮምፎርቶች የራሳችሁ ማድረግ ከፈለጋችሁ ከታች በመናስቀምጣው አራሻ በመገኘት ወይም ደግሞ በስልክ ቁጥር በመደወል እነዚህን ኮምፎርቶች ማግኘት ትችላላችሁ። በቀጣይ በሌሎች ፕሮግራሞች እስከምንገናኝ መልካም ጊዜ።